تنانا سلاماتون فتاري أبزتون ستاتو هولي ممي منيو أول سرينكا يوتيوب شانال نو أول سرينكا يوتيوب شانال زوتر سلا غبرنا يميورا باغراتشن بيچينيو يغبرنا يوتيوب شانال نو أول سرينكا يوتيوب شانال سلونم أول سرينكا يوتيوب شانالن سبسكرايب بمادرغ غبرنا وميدياون ديتقم يميدرغون ترت ياغزو يلال أول سرينكا يوتيوب شانال زارم يا وجهي لاتشو يمتعوت نو بزو سلام ماين نكرلت بزو ميديا يماي ستو تكرت ماي درجبت سلا جبرنا يمي ورو ويمين نجارو نجاروشن باور سرين كا يوتيوب شانال انستول لما درجنا مرجعون تد رش لما درج يمي درجوت راتوست عندو يهونون نو سلونم بدبو ايتوبيا يتسرو ولت سراوشن نو لما كافل موكرو ያው በሰሞኑን ጣፋብ ይያለው በተወሰኑ ምክንያቶች አሁን ከዚህ በኋላ ደግሞ እንግዲህ የምችለውን መረጃ ለማስቀመጥ ሞክራለሁ አወል ስሪንቃ ዩቲዩብ ቻናል እንግዲህ እንደምታውቁት ስለ ግብርና ብቻ የሚያወራ በተለያዩ አካባቢዎች በአገሪቷ ስለ ግብርና የተሰሩ ስራዎችን የተነገሩ መረጃዎችን በዩቲዩብ ያመጣል ማለት ነው ስለሆነም አወል ስሪንቃ ዩቲዩብ ቻናልን በድጋሚ ሰብስክራይብ አድርጉ ይላል ቀደም እንዳልኳችሁ ነው ዛሬ ስለ ደቡብ አካባቢ በደቡብ ኢትዮጵያ በተሰሩ ስራዎችን አንድ ሁለት ስራዎችን ነው እየመጣሁት መረጃውን ያገኘሁት ከደቡብ ኢትዮጵያ ግብርና የፌስቡክ ፔጅ ላይ ነው አንዱን ደግሞ በሲዳማ ግብርና የፌስቡክ ፔጅ ላይ ነው የመጀመሪያው መረጃው ስለ ሩዝ የተሰራን ስራ ወይም ይገልጽ ነው የሩዝ ምርትና ምርታማነትን ለማሳደግ በትኩረት እንደሚሰራ የደቡብ ክልል ግብርና ቢሮ አስተዋቀ ይለናል መረጃው የክልሉ ግብርና ቢሮ ከደቡብ ግብርና ምርምር ኢንስቲትዩት ጋር በመቀናጀት በሩዝ ልማት ያተኮረ መድረክ አካሂዷል የክልሉ ግብርና ቢሮ ምክትል ኃላፊና የእርሻ ልማት ዘርፍ ኃላፊ የሆኑት አቶ አድማሱ አወቀ መድረኩን በከፈቱበት ወቅት እንደተናገሩት በክልሉ የሚስተዋለውን የምርታማነት ተግዳሮት ዘመናዊ የግብርና ቴክኖሎጂዎችን ያሰራር ዘዴዎችን በመጠቀም ለመፍታት እንዲቻል መንግስት ለሩዝ ሰብል ልማት ትኩረት መስጠቱን ገልጸዋል አቶ አድማሱ አክለውም ግብርናችንን በቴክኖሎጂ አጠቃቀም በማሻሻል ምርትና ምርታማነትን በማሳደግ የገቢ ምርቶችን በአይነት በመጠንና በጥራት በራስ አቅም ከመተካት በተጨማሪ የሚስተዋለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በሩዝ ልማት ላይ በትኩረት እንደሚሰራ አብራርተዋል የደቡብ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር የሆኑት ዶክተር ያሲን ጓ በበኩላቸው ባለፉት አመታት የተሰሩ ስራዎች ባገኘነው ልምድና ተሞክሮ በመጠቀም በዛሬው ዕለት በአዲስ እይታ ሩዝን በክልላችን ለማስፋፋት መድረኩ መዘጋጀቱን ተናግሯል ሩዝ ከአገዳና ብር ሰብሎች በተሰብ ውስጥ የሚመደብ ሰብል ሲሆን ሩዝ በከፍተኛ ደረጃ ኃይል ሰጪ ንጥረ ነገሮችን ያዘ ሲሆን ሰውነት ገንቢና በሽታ ተከላካይ ንጥረ ነገሮችንም በውስጥ የሚያካትት ሰብል በመሆኑ በክልሉ በስፋት ስለምቶ የምግብ ዋስትናና ኢኮኖሚያዊ ተጠቃሚነትን ለያረጋግጥ በሚችልበት አግባብ መስራት ይገባል ብለዋል እንደ ዶክተር ያሲን ሲን ጥቂት አመታት ወዲህ በምግብ ሰብል ራስን ለመቻል በሚደረገው ጥረት ሩዝ ያለውን ጠቀሜታ በመረዳትና ለዚህም በሀገሪቱ ውስጥ ለሩዝ ምርት ተስማሚ የሆነ ሰፊ ስነ ምህዳር በመኖሩ የተጠናከረ የምርምር ስራዎች እየተካሄዱ ይገኛል ብለዋል ዶክተር ያሲን በአሁኑ ወቅት በተለያዩ የክልላችን አካባቢዎች ማለትም ጅንካ ግብርና ምርምር ማዕከል ደቡብ ኦሞ ዞን ቆላማ አካባቢዎች እድገትና እንደዚሁ ደግሞ አዴት የተባሉ የሩዝ ዝርያዎችን በመስክ በመፈተሽና በማላመድ በተሰራው የምርምር ሥራ አጥጋቢ ውጤት ተገኝቷል ብለዋል በመድረኩ በዘንድሮው የምርት ዘመን
በምርምር ተፈትሸው ውጤታማነታቸው የተረጋገጡ የሩዝ ዝርያዎችን በደቡብ ኦሞ፣ በጋሞ፣ በሃዲያ፣ በጉራጌና በጎፋ ዞኖች ሰብሉን በማልማት ልምድ ባለባቸው አካባቢዎች በሰፋፊ ማሳ ላይ የሚሰራ ሲሆን በወላይታ፣ በስልጤና በከምባታ ጠንባሮ ዞኖች በሰርቶ ማሳያ መልክ በኩታ ገጠም ለመስራት መታቀዱን ተገልጿል። የሩዝ ሰብል በዝናብና በመስኖ ለማምረት የሚረዳ ሰርቶ ማሳያዎችን ያሰራር ፓኬጆችን በማዘጋጀት ለኤክስቴንሽንና ተጠቃሚዎች ለማድረስና ቴክኖሎጂዎቹን በማስፋት ምርትና ምርታማነትን ማሳደግ በልዩ ትኩረት የሚመራ መሆኑን የዘገበው የግብርና ኮሙኒኬሽን ዳይሬክተሬት ነው። የደቡብ ግብርና ማለት ነው። ሌላኛው መረጃ እንደዚሁ በደቡብ ኢትዮጵያ ማለትም ደግሞ በሲዳማ ክልል እየተደረገ ያለውን የአረንጓዴ አሻራ መርሃ ግብርን የሚመለከት ነው። ይሄ እንግዲህ በአረንጓዴ አሻራ መርሃ ግብር ማለት በየዓመቱ ከሐምሌ 1 ጀምሮ በመላው አገሪቷ የተለያዩ አካባቢዎች የችግኝ ተከላ ፕሮግራም ተጀምሯል እና ለዛ ፕሮግራም ደግሞ እንደዚሁ የክልሉ እርሻና ተፈጥሮ ሀብት እንቅስቃሴ አድርጓል። በተለይ ችግኞችን ከማዘጋጀት እና ተከላ ከማካሄድ አኳያ ሰፊ ጥረት፣ ሰፊ ዝግጅት እንዳደረጉ የሚገልጽ መረጃ ነው ያገኘሁት። መረጃውም የሚለው የሲዳማ ክልል እርሻና ተፈጥሮ ሀብት ምክትል ቢሮ ኃላፊ ፍቅረ ኢየሱስ አሸናፊ ከታቀደው ችግኝ ወደ 263 ሚሊዮን ወይም ደግሞ 86% መተከሉን ገልጸዋል ይለናል። ያው እንዳልኳችሁ ነው፣ በሲዳማ ክልል ለአረንጓዴ አሻራ መርሃ ግብር ወደ 306 ሚሊዮን ችግኝ በማዘጋጀት ታቅዶ ወደ 305 ሚሊዮን ወይም 99% መዘጋጀቱን ነው የተገለጸው። ይህም የተዘጋጀው ውስጥ 86% መተከሉ ተገልጿል። ሌላው ወደ 25 ሚሊዮን ችግኝ ከሐምሌ 10 ቀን ጀምሮ በአንድ ጀንበር የችግኝ ተከላ ዘመቻ ይተከላል ብለዋል ምክትል ቢሮ ኃላፊው። የዘንድሮ የአረንጓዴ አሻራ መርሃ ግብር በከፍተኛ የህዝብ ንቅናቄ የተመራበት ሁኔታ እንዳለ ነው የተገለጸው። ወደ 1.3 ሚሊዮን ህዝብ በችግኝ ተከላው እየተሳተፈ እንደሆነ ነው መረጃው የሚገልጸው። እንደየስነ ምህዳሩ ተስማሚ የሆኑ ችግኞች ተዘጋጅተው እንደተዘጋጁ ነው የተጠቀሰው። ከሚተከለው ችግኝ ውስጥ 34% አገር በቀል መሆኑን የተገለጸበት ሁኔታ ነው ያለው። በተለይ ደግሞ ከወል መሬት ባሻገር በከተማ በነፍስ ወከፍ 2 ችግኝ፣ በገጠር ደግሞ 50 ችግኝ በጓሮ በነፍስ ወከፍ ይተከላል ሲሉ ገልጸዋል። ከሚተከለው ችግኝ ውስጥ ወደ 5.6 ሚሊዮን የኢኮኖሚያዊ ጠቀሜታ ያላቸው ፍራፍሬዎች ሲሆኑ እስካሁን ወደ 3.2 ሚሊዮን ተተክለዋል ተብሏል። ችግኝ በማዘጋጀት በመሸጥና በማቅረብ የተሰማሩ ግለሰቦች እንደዚሁ የተሻለ ተጠቃሚ እንደሆኑም ነው የተጠቀሰው። ችግኞችን እንደ ሕፃን በመንከባከብ በአረንጓዴ አሻራ የሌማት ትሩፋታችን ማረጋገጥ አለብን ብለዋል አቶ ፍቅረ ኢየሱስ አሸናፊ። የወንሾ ወረዳ ግብርና ጽሕፈት ቤት ኃላፊ በበኩላቸው እንደዚሁ ችግኞችን ለአርሶ አደሩ ተደራሽ እየተደረገ እንደሆነ ነው የጠቀሱት። በወረዳውም ወደ 3.5 ሚሊዮን ችግኝ ተዘጋጅቶ እንደዚሁ ወደ 370 ሺህ አቮካዶ መሆኑም የተገለጸበት ሁኔታ ነው ያለው። እንግዲህ ይሄ ሁሉ ምንድን ነው እንግዲህ በሀገራችን ችግኝ መትከልን በጣም ወሳኝ ነገር ነው። በእውነቱ በአሁኑ ሰዓት እንደምታውቁት የሀገራችንም ሆነ የዓለም የአየር ንብረት መለዋወጥ አንዱ መንስኤ የደን ምንጠራ እንደዚሁም ደግሞ በቂ የሆነ የደን ሽፋን ባለመኖሩ ነው። ይሄ እንግዲህ በሀገራችን እየተደረገ ያለው እንግዲህ ፖለቲካው የራሱ የሆነ መልክ ሊኖረው ይችላል። እኛ ስለ ፖለቲካው ምንም የሚያገባን ነገር የለም። ይሄ የሞቢላይዜሽኑ ግን በተለይ የአረንጓዴ ከማልማት አኳያ በተለይ ደግሞ የተለያዩ የደን ሽፋኖችን ከመጨመር አኳያ የሚደረገውን ነገር ማገዝ ሁላችንም የዜግነት ግዴታ ያለብን ይላል አወል ስሪንቃ ዩቱብ ቻናል። ይሄ ከፖለቲካው ጋር የሚላተመው ነገር እዚህ ጋር መኖር የለበትም። ደን መትከል በራሱ ምንም ከፖለቲካው ጋር ሊገናኝ አይገባም። እንግዲህ አንዳንድ ቦታዎች የቁጥር ጨዋታዎች ሊኖሩ ይችላሉ። ያ እንዳለ ሆኖ ግን ማንኛውም ዜጋ ችግኝ ተከላ
ላይ የደን ሽፋንን ከፍ ለማድረግ የሚደረገው ጥረት ገብቶ በማገዝ ያንዳንዱ ዜጋ 33 ችግኞችን ከ3 እስከ 10 ራሱ ቢተክል ብዙ ሽፋን መፍጠር ይችላል የደን ሽፋንን ከፍ ማድረግ ይችላል ማለት ነው ስለሆነም አውድ ስሪንቃ ዩቲዩብ ቻናል ከፖለቲካ አኳያ ሳይሆን ከደን ሽፋን ጋር ተያይዞ ነው ሐሳቡን ከማብረታታት አኳያ ነው በዚህ መልኩ የተመጣው ስለሆነም አውድ ስሪንቃ ዩቲዩብ ቻናልን ሰብስክራይብ አድርጉ ግብርናው እንደዚህ የተለያዩ መረጃዎችን ዲስፕሌይ ያደርጋል እንግዲህ እንደዚህ ሲደረግ ስራውን እየሰሩ አካላትን ከማብረታታት እውቀና ከመስጠት እንደዚሁም ደግሞ ለሌሎች ደግሞ የተሰራውን ነገር ሼር ከማድረግ አኳያ ታስቦ ነው አውድ ስሪንቃ ዩቲዩብ ቻናል በዚህ መልኩ የመጣው እንግዲህ እንዲህ ያልኩ ቀጥላሎ ማለት ነው የሚተበቀው እናንተ ሰብስክራይብ ማድረግ ነው ግብርናው ሚዲያውን እንዲጠቀም ይደረገው ጥረት ያግዙ ይላል በመጨረሻም እንደተለመደው አውድ ስሪንቃ ዩቲዩብ ቻናል ለሀገራችን ሰላም ይመኛል ሀገራችን ከዳር እስከ ዳር ሰላማዋ ብዝት ይበል ሁሉም ዜጋ በሰላም ወጥቶም ይገባባት አገር ያድርግልን አሜን ቻው